ችግር የነጻ ያወጣኝ ነው ማሰብኩ አስገራሚ ነገር ነው ከዛ በኋላ ወደ እስራኤላውያን ሄዶ በዛቸው ልምጭ ፈርዖን አጠገብ ልክ እንዳደረገው አድርጎ ተአምራት ያሳየ እስራኤላውያንን ነጻ ያወጣ ወደ ግብጽ ምድርገው ነጻ ያወጡት ወምንድነው ወምገርም ሆነታ ልክ የነጻነት ጊዜያቸው ሲታወቅ እያንዳንዳቹ በግረዱ ነው በግረዱ ለነጻነታቸው ምልክት እሱ ነው ተባለ ከዛ ያ በግ እየታረደ ደሙ እየጎመኑ ላይ እንዲቀባ ተደረገ ያን መልአከ ሞት መጥቶ ያ ቀሳፊ ሞት መጥቶ እንትን ሲል በበጉ ደም ምክንያት እያለፈ ሄደ እያለፈ እስራኤላውያንን እያለፈ ግብጻውያንን በኩል በሙሉ እየጨፈጨፈ ሄደ ዓለምን መሳሪያ ማለት ነው ክብር ለአምላካችን እግዚአብሔር መሳሪያው ሲላክ ሁሉ ነገር ይሆናል ዛሬ የዓለም መሳሪያ ዝም ብሎ ከንቱ ይሆናል የፈርዖን መሳሪያ ከንቱ ሆነ ዝም ብሎ እዛው መጋዘን ውስጥ እንደተሰበሰበ ማንንም መሳሪያ ሳይተኩስ የበጉደን ብቻ ነጻ አወጣቸው ዛሬ እናንተ ደግሞ ዛሬ እግዚአብሔር መስገን በሬ አበዳችሁ ከበጉደን በበሬ ተቀብላችሁታል ማለት ነው እግዚአብሔር መሳነታችን የሚያሳው መስዋዕት አለ ዛሬ እናንተ ይሄን ትላንት እስራኤላውያን በጋረዱ እናንተ ዛሬ በሬ ነው ያረዳችሁት ስለዚህ እናንተ ደግሞ እስራኤላውያን በበግደም ነው እናንተ በበሬው ደም ነው አሁን ዛሬ በዚህ አይነ በበሬው መስዋዕት እንዲያድርጋችሁ ያማረ መስዋዕት አቀርባችኋል ከኃጢአት ነጻ የምትወጡበት ያለበት ከችግር ነጻ የምትወጡበት በረከት ያለበት ዛሬ እዚህ እናንተ ጊዜያችሁን ቅድም አስተዳዳሪው እንደተናገሩት ከሰኞ ጀምሮ ቤታችሁን ትታችሁ እዚህ የተሰለፋችሁት ሌላ አይደለም ከችግራችሁ ነጻ ለመውጣት ነው ከዚህ ዓለም ፈተና ነጻ ለመውጣት ነው ስለዚህ ከበየበለጠ በሬ ያድርጋችኋልና እግዚአብሔር አምላክ ያንን የበግደም ተቀብሎ እስራኤላውያንን ነጻ እንዳወጣ እናንተም ደግሞ እዚህ ያቀረባችሁን የጥቅን መሰለ መስዋዕት ተቀብሎ ከችግራችሁ ሁሉ ነጻ ያወጣችሁ ሆኖ እናንተን ብቻ አይደለም ኢትዮጵያን ነጻ የሚያወጣ መስዋዕት ያድርግልን ይሄ መስዋዕት ሲበላ በነገራችን ላይ እህል ይመስላል ነገር ግን በረከት ነው ትልቅ ጸጋ በረከት ነው ሰማያዊ ማዕድ ነው እዚህ እየተሳተፈ ያለው እግዚአብሔር ትላንትና ማነው ለይት የመላእክት ህይወትን ነበር ስንኖር የነበረው አሁን ደግሞ የስጋ ህይወትን ነበር እየኖርን ስንበላ ስንጠጣ ስጋ ነን ስናመሰግን መላእክት ነን ማንም ሰው በነገራችን ላይ ጾም ስትጾሙ የመላእክትን ህይወት እየተለማመዳችሁ እንደሆነ ያሰባችሁ ጾም ስትጾሙ አያችሁ መላእክት ይበላሉ ይጠጣሉ አይበሉም አይጠጡም አይደለም ከዚህም ስንለይኔና እናንተ መብል መጠጥ ይሄ ስጋ መቁረጥ ምን ይላል ምስጋና ብቻ ነው ሙሉ ስለዚህ ዛሬ ስንጾም የመላእክትን ህይወት የመጨረሻውን ዘላለም ህይወታችንን እየተለማመድን ነው ማለት ነው 24 ሰዓት የምትበላ ከሆነ ደግሞ ዝም ብለህ እንደበላ አዝ ተቀበላ ስለዚህ ዛሬ እኔና እናንተ ስናመሰግን ላይ መላእክትነን እዚህ መተን ደግሞ በህብሉ ስንበህል ስንደገፍ ደግሞ እንደ ሰው እንደገፋለን ስለዚህ በዚህ ውስጥ የሚከናወነው ሁሉ ሰማያዊ ነገር ነውና እግዚአብሔር አምላክ ሰማያዊ በረከት ያድላችሁ አንዱ በዓል ይሄ ነው እንግዲህ ከግብጽ ነጻ ወጡበት የተባለው ነው ነጻ ከወጡ በኋላ ሌላ ፈተና መጣ ነጻ ወጥተው በበጉ ደም ሲሄዱ ባሕረ ኤርትራ ሞልታለች ከዚያ በኋላ ምንድን ነው የተባለው ምን እንዳሉ በሚገርም ሁኔታ አንዳንድ ጊዜ እኔና እናንተ እግዚአብሔር የሚያደርግልንን ነገር ሳናውቅ የምንቸኩልበት ነገር አለ እባካችሁ በህይወታችሁ ለሚገጥማችሁ ነገር ቀድማችሁ አምላካችሁን እንዳታማሉ ተረጋጉ እግዚአብሔር ለበጎ ይሆናል ያደረገው ልንል ይገባል እነሱ ነጻ ወጥተው ከግብጽ ሲሄዱ ባሕረ ኤርትራ ጢሞብሎ ሞላ እንዴ ከግብጽ ባርነት አወጣኋችሁ ያልከው ለካዝ በባሕረ ኤርትራ ልታሰጥመው ማለት ነው ብለው አንጎራጎ ሙሴ ከዛ በኋላ ወደ ፈጣሪው ሲጸልይ የሰጠው መሳሪያ ምንድናት በትር እሷን ሾለቃ አድርጎ ያዘ ዘመጣ ለባሕረ ኤርትራ መጣ ሲያረጋት ለሁለት ቀን ክብር ለአምላካችን ነው ዛሬ መከራችን ይከፈልልን ችግራችን ይከፈልልን ይህንን ለማድረግ ነው ዛሬ ጥረታችን ስለዚህ ሁለተኛ ፈተና ከግብጽ ባርነት ወጡ አንደኛው ታሪክ እንደገና ባሕረ ኤርትራ ሞላች የባሕረ ኤርትራ ደግሞ መከፈል ሌላው ታሪክ እግዚአብሔር ታሪክ በታሪክ ላይ እያደረገ እስራኤላውያን ነጻ ያወጣበት አንዱን በዓል አክብረናል ክብር ለሱ ይሁን ሁለተኛው በዓል ደግሞ የቅዱስ ሚካኤል ሹመት ነው እንዳላበዛባችሁ ነው ፈጠን ፈጠን ማድረገው ከይቅርታ ጋር የቅዱስ ሚካኤል የሹመት በዓል አከበራችሁ ዛሬ ስሙ ይክበር ይመስገን የቅዱስ ሚካኤል የሹመት ነገር በጣም የሚገርመው ነገር በሳጥናኤል እግር ነው የገባው ሚካኤል እንደው አደራ የምላችሁ በህይወታችሁ ውስጥ እኔ የተሻልኩ ነኝ እኔ የበላይ ነኝ እንዳትሉ
ወይ በመልካችሁ ወይ በሃውታችሁ እንዳትቆሩ አደረራችሁ ሳጥናኤል መላእክትን ከፈጠረ በኋላ እግዚአብሔር ይል ተቷቸው ለምንድን ነው እግዚአብሔር የሚተወን አንዳንድ ጊዜ ጽናታችን ሊፈትናቸው ተዋቸውና ተሰውራቸው እግዚአብሔር ሳጥናኤል በሚገርም ሁኔታ ሊቃውንት ሲያብራሩት በውበት በመልክ በምድር ላይ እንደ ሳጥናኤል ቆንጆ አለ በጣም ውብ የሆነ ፍጥረት ነው ማለት ነው እግዚአብሔር ካረገው በኋላ ግን የመላእክት አለቃ ነው ያደረገው ሲመለከቱ ውበቱን ከሱ በላይ የለም እንደኔ ቆንጆ መጀመ የሚገርመው ነገር ያለው ሳጥናኤል ምን እንደሆነ ታውቃለች ያለው እንደው ካለው ከወጭ እንደታባባን እኔን የመሰለው ውብ አጥፍቶ እግዚአብሔር ማፍጦ ሊኖረው ነው ብሎ ሁሉ ተመክቷል እንዳትመኩ አደራችሁ ልጆች ባላችሁ ነገር እንዳትመኩ ሁሉ በእግዚአብሔር እጅ ያለ ነው እያንዳንዱ እየቀለጠ ይሄዳል ሳታውቁ እግዚአብሔር አምላክ ባለን ላይ ይባርከ ነው በእያንዳንዱ ላይ በረከት እግዚአብሔር ልንጠይቅ ያስፈልጋል አለበለዚያ ከንቱ ነው የሚሆነው በውበቱ ተመካ ቀጠለና በምን በስልጣኑ ሲያይ ውበቱን ሲያይ ከሱ በላይ ፍጡር የለም ውብ ነው ከዛ ባሻገር እንደገና ወደ ታች ሲያይ ደግሞ እሱ ነው የበላይ ሌላ የለም ጋይ መለከት እግዚአብሔር የለም ብላችሁ ዛሬ በኃጢአት በሌላ ነገር እንዳትሄዱ እኔና እናንተ ቆም ችግራችን ይሄ እኮ ነው ኃጢአት ስንሰራ አሁን እግዚአብሔር ያናለው ምን ነው ሳይናል ነው ምን ነው ይናል ማን እንደ ያን ነው ምን ተልከቶ በመቤት የነገሩኝ ሲ ማን ነው ሳይው እንደ ስውሩን ነገር የሚያየው እግዚአብሔር ግን እንዳያየናል እኔና እናንተ እግዚአብሔር ያየኛል ብለን ካል ኃጢአት የሚባል መጀመሪያም አንሰራ ይሄንን ወቁ በቃ ሰው ያየኛል የሚለው ብቻ ባይብሯችን ስላለ እግዚአብሔር ያየኛል የሚለው ዲያብሎስ ከኔና ከናንተ አይምሮ አጥፍቶ ሰውን እንድንፈራ እግዚአብሔርን ግን ታዲያ ይሄን ኃጢአት እንድንሰራ እያደረገ ያታደረገን ስለዚህ እግዚአብሔር ያያል በል በስውር ነው ያየው ነበር ሳጥናኤል ከዛ በኋላ ከክብሩ አንቆታ ቆታው አለቀ ቅዱስ ሚካኤል ትዕግስተኛው ቀድም በመመራችን سنማራው እንደነበረ ዲያብሎስ እንኳን ይሄ የዘለፋ ቃል ሲያወርድበት በቅዱስ ሚካኤል ላይ እግዚአብሔር ይገስጽና እቺ ቃል ብቻ ልጅ ካደረው ተወጣው ትዕግስተኛው መልአክ ቅዱስ ሚካኤል በሳጥናኤል እግር ገባ ባደረው ጨለማ ጠቅልሎ እንጦርቆ ሳወረደው ያ ይመካበት የነበረው በትና ስልጣን ቀረ ከዛ በኋላ ያንን የተነቃነቀ የመላእክት ከተማ ያረጋጋ የተነሳው ገብርኤል ነው የተነቃነቀች ሀገራችንን እና ዓለምን እግዚአብሔር ወጥቶ ስለብረን ተናገረ ያረጋጋ መልአኩን ጥሩ ይሄ በተለይ ትዳራችሁ ሲነቃነቅ ይሄ በዚህ በመጽሐፈ መሳፍንት ላይ እንደተባለው አሁን ለምሳሌ የዛ የሶምሶን እናትና አባት እንትና ማን ነው ይሄ ማን ነው ይሄ መጽሐፈ መሳፍንት ላይ ያለው ታሪክ የሶምሶን እናትና አባት አምጣ ያ በልጅ ማጣት ትዳራቸው ሲናጋ ቅዱስ ሚካኤል ከተፋ ደርሼልሃለሁ አይ ልጅ ተወልዳለ እዛው በዛ ምክንያት በማንኛውም ምክንያት ትዳራችሁ ከተናጋ ሚካኤልን ጥሩ ከተፋ በማንኛውም ስለዚህ በእንደዛ አይነት መልኩ አድርጎ ቅዱስ ሚካኤልን ዛሬ ሾመልን እና የተሾመበት ለት ነው ያንንም በዓል ያከበራችሁ እግዚአብሔር አምላክ በእውነት በረከቱን ያድልን ሁላችንም ስለዚህ ዛሬ እንደ ሳጥናኤል እኔ ነኝ የበላይ የሚል መሪ በዓለም ላይ ስለሰፈነ ጦርነት ሊቀር አልቻለም እኔ ሻላለሁ በሀገራችን ነው ቁጥልቁ ችግር ነው እኔ ነኝ የኔ ዘር ነው የበላይ አይደል ነው የኔ ዘር ነው የኔ ወገን ነው የኔ ምን ነው የኔ የሚለው ነገር ገባ ሀገሪቱ ዛሬ እንድትጸህ አይነት መከራ ውስጥ ነው ገባል የኔ ዘር ነው የበላይ የኔ ዘር ነው አይባልም ሲጀምር ይሄ ለሳጥናኤልም ስላልሆነው የኔ ከሚል ነገር ርቀን የእግዚአብሔር ወደሚለው እንድንመጣ ለሁላችንም ማስተዋሉን ያደለው አበዛሁባችሁ እግዚአብሔር አምላክ በበጉ ደም ነፃ ያደረገ ጌታ እናንተ ደግሞ በዚህ ባቀረባችሁ መስዋዕት የበለው ቁርጡ ስጋው ቀድ ሁሉ ነገር በዚህ ደግሞ ደክማችኋልና ከድካማችሁ ነፃ የምትወጡበት የልባችሁ በጎ ሀሳብ የሚፈጸምበት ያድርግላችሁ በሚገርም ሁኔታ ምክትል ሊቀመንበራችሁንም አድንቄያለሁ በጣም በትህትና እንዲህ አይነት አገልጋይ መልካም ነው የደብሩ አስተዳዳሪም እንደዚሁ ያው ጓደኛዬ ናቸው ከመጀመሪያ ጀምሮ ገና በዚህ እኔ ሳገባ እንሽሳቸው ልጅ ነበሩና አሁን ዛሬ ቪዲዮውን እያየን በነገራችን ላይ እድሜ በልጣቸዋል በጧታል እኔ ሳገባ እሳቸው ተማሪ ነበሩና ከትምህርት ጀምረው ነው ያደጉት
من الأهل يعني هي وس الناس وانا زاري زي ما قلنا جيت عشان تعمير نويم هون يزاري حياة زيت عين عمت مزه ميكاتلو جانواري ما نوصل ترى لاي سلا سانيا ما تينا كبران في نجيب نزارو زي أمير كبرون يستلم بتعم دس بروينيا لما جم مريا كيزينو وندي مينو بعدين يعني نوري كبوايه بزو اندال قاتشون جي كسر جي جمبرو يزاري من نقدر بنا بعد نبر الساعات يتجنا عننا በዛ ሰዓት ጀምሮ ምን ተዋወቁ እንደማማሩሰን እስከዛሬ ቦታውን አላየሁ ነበር ይሁን በሐሳብ ግን ወሩት እንነጋገራለን ደስ ይላል ግድ የለም እኔ መጀመሪያው ደዚች ቦታ ሲመጣ አንድ ነገር ነው አልኩት ሊቀ ጉባኤ ግድ የለም እንጀራ ከዳር ነው የሚቆረሰው በመሃል ላይ አይቦታ ነው ደም ከዳር እንደዚህ እንጀራ ከዳር ነው የሚቆረሰው ግን እንደሱ አሁን እኔ ጽሩ ሆኛ እየሞከርኩ ነው ግን እንዴ ጽሩ ሆኛ እነሱ ለመናገር ብዙ አይደለም እንትን ያደረኩ ያለሁት ለነገሩ አንተ እንኳን ያው አንድ ለጻዋት አልጋላልጋ ስለሆነብን ነው እኔ ብዙ ፈተና እኛ ነገሮች እየፈተሩ ወደ ኋላ ይመለሱብኛል ሄዳለሁ ስም ወደ ኋላ ግን አልመለስም ወደፊት ነው እስከላይ ይሄዳለሁ እሱ እንደውም አንተ አሁን መከራ አልፈብክ ሰው ሆነ አገኛለሁ አላልኩም ነበር እያደረ አንተ እንደ ሰማይ ታጥለም ሆኖ ያበክ ነው እንደምመጣው መከራ ሲጸናብ አለኝ ሲያገኝ እኔ ብርጭቆ መስያገኘኝ ያሁን ፈተና እኔ እኮ ሰው ሆነ አገኛለሁ አላልኩም ነበር ግን እግዚአብሔር አምላክ አሳልፎ ዛሬ ለፎ አይየር የሚያገለግልኩ ይቆንጥ በጣም በሚገርም ሁኔታ ደስተኛ ተደረገ ያው አሩም ይመና እንደሆነ ተተቡም ይመናናሉን ላችን በደስታ ያገለግልን ነው ክብር ለአምላካችን ይሁን አበዛውባችሁ ደስ ምሮኛል እግዚአብሔር አምላክ በረከቱን ይስጥልን ለሙሉን ያስፋልን እናንተን በጤና ይጠብቃችሁ አሜን።